የአሽከርካሪ ማሰልጠኛ ተቋማት ጊዜያዊ የሰልጣኞች ቅበላ እንዳያደርጉ መታገዳቸው ተሰምቷል። ንጋቱ ሙሉ ተጨማሪ ያለው። በአዲስ አበባ 18 የአሽከርካሪ ማሰልጠኛ ተቋማት የአንድ ዙር የስልጠና ቅበላ እንዳያደርጉ መታገዳቸው ተሰማ። ከአንድ ዙር ቅበላው ግድ በተጨማሪ የመጨረሻ የጽሑፍ ማስጠንቀቂያ እንደተሰጣቸው ከአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ሰምተናል። የባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ፍሬው ተሻለ ለሸገር እንደተናገሩት በአዲስ አበባ 66 የአሽከርካሪ ማሰልጠኛ ተቋማት ይገኛሉ። ተቋማቱ የሚሰጡትን የስልጠና አሰጣጥ ለመገምገም የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የማሰልጠኛ ተቋማት ህብረትና የሚገመገሙ ማሰልጠኛ ተቋማት ተወካይ በሚገኙበት ግምገማ ሲካሄድ መክረሙን ነግረውናል። በ66 የአሽከርካሪ ተቋማት ላይ በተደረገው ግምገማም 18ቱ ያለባቸውን ችግር እስኪያስተካክሉ ድረስ የአንድ ዙር ቅበላ እግድና የመጨረሻ የጽሑፍ ማስጠንቀቂያ ተሰጥቷቸዋል። ሌሎች 4 ተቋማት ደግሞ የሁለት ዙር ቅበላ እንዳያካሄዱና የመጨረሻ የጽሑፍ ማስጠንቀቂያ እንደተሰጣቸው የኮሚኒኬሽን ዳይሬክተሩ አቶ ፍሬው ተሻለ ነግረውናል። የአንድና የሁለት ዙር ቅበላ እገዳው በየስልጠና መስኩ እንደሚለያይም ነግረውናል። አሁን አውቶሞቢል 25 ቀን ነው። አንድ አውቶሞቢል ሰልጣኝ ለአንድ ዙር አይቀበልም። ሌሎቹ ደግሞ 50 ቀን የሚፈጁ አሉ። እንደዚህ እንደየካታጎሪያቸው የተለያየ ነው። በየትኛውም ምድብ ማለት ነው ምንም አይነት ሰልጣኝ አይቀበልም። ተቀብለው ስልጠና አይሰጡም። ነገር ግን አሁን የጠቀስኳቸው ጠቅላላ ማለት ነው በአንድ ወር ጉድለታቸው ማስተካከል ግዴታ ነው። እንደዚህም እርምጃው የምትወስዱባቸው ጉድለት የማስተካከል ስራ አለ። በአንድ ወር ውስጥ ጉድለታቸውን ያስተካክላሉ። ግምገማ ከተደረገላቸው ውስጥ 13ቱ ተቋማት ከአነስተኛ ጉድለት ውጪ ጥሩ ናችሁ ተብለዋል። 17 ተቋማት ደግሞ የመጀመሪያ የጽሑፍ ማስጠንቀቂያ እንደተሰጣቸው አቶ ፍሬው ነግረውናል። በተደረገው ግምገማ ለጊዜው የተዘጋ የአሽከርካሪ ማሰልጠኛ ተቋም የለም ያሉት አቶ ፍሬው ማስጠንቀቂያ የተሰጣቸው ተቋማት ጉድለታቸውን ካላስተካከሉ ወደ መዝጋት እርምጃ ይገባል ብለዋል። በአዲስ አበባ ባሉት 66 የአሽከርካሪ ማሰልጠኛ ተቋማት ላይ የተደረገው ግምገማ የአራት ወር ጊዜ የፈጀ መሆኑንም አቶ ፍሬው ተሻለ ተናግረዋል።